سلام تينا استلين يتوددتشو يبروغراما شن تكتاتيوش انكوان لغيتاتشن لمدايتاتشن ليسوس كرسطوس يلدت بال بسلام عدرساتشو يي متكتاتلوت يتسفا تي في يلجوش منسري اقل قلوت نو عندما تاوكوت بزي اقل قلوت يتليا يو الجوش كي يتليا يي عبيتا كريستيانات يمتو الجوش يمزمرز اقانا يمزمر قلوت يالاتشو الجوش انك اربالن እንዴ ዛሬ እንግዶቼ እነሱ ናቸው በዚህ በኩል 3 ልጆች አሉ በዚህ በኩል 4 ልጆች አሉ ዛሬ የመጡት ጥቂት የተወሰኑ ልጆች ናቸው እንኳን አደረሳችሁ ማለት ፈልጋለሁ እንኳን አደረሳችሁ ኦኬ በጣም ጅጋርገም ሰግናለሁ እንግዲህ አሁን የሚቀጥለው ፕሮግራማችንን አጠር ያለ ቆይታ ይኖረናል ከኛ ጋር እንድትሆኑ ስንል በትትና እንጠይቃለን سلام جديد تامل كاتشو تشاتشين عم تامل سن متنال برنامج تشين يكتلال بمكتل زي أتجابي على لوتين هيتوش وندموش يتبارو كل جو تيم ده يكاتشو ده يك إنورال استي ميرسين مزمور لانشي من دنو النا مزمور لانشي من دنو نديت نو مزمور متاد أنيو بيتكستيان ما كابليون يشلال بيتم ليون يشلال نديت نو متاد أنيو انا بزا اييزش دمو يمتوجو مزمور تنقريلالش ماشي مزمور مالت لاني لاغزابير يمنساطاو نو مالت انيا غار ياللون نجر لاغزابير منغلصبت مالنو انيا غار ياللون لاغزابير ياللنن فكر اكبروت مهراتون منغلصبت مالتنو امودو مزمور يتامرات هايلين نو زمري لن زمري لن يمتوجو مزمور بتاعنا اسمات مفلكاله شيل زمرو يا متسالين يا متودني كمان ميلك يا متكربي متتبقني طوات ماتا تلاتين بسوير متمتا متتبكالين دم اللاشي سمي بروكي هو አሜን አው ዳጨጨውላት ዋው ኢየሱስ ሲባርክ በጣም ደስ የሚል መዝሙር ነው ይሄ መዝሙር የፓስተር ታምራት ኃይሌ መዝሙር የምትሳሳልኝ የምትወደኝ ከማንም ይልቅ የምትቀርበኝ በጣም የምንወደው መዝሙር ነው ኢየሱስ ሲባርክ ሻቢ አቢ አቢ ጊጋ እንዳልደን አቢ ጊጋ እንግዲህ እስቲ መዝሙር ላንቺ ምንድነው በመጀመሪያ ደረጃ ቤተክርስቲያን ውስጥ ይዘመር መዝሙር ምንድነው በመቀጠል ደግሞ ለምትወጁ መዝሙር አንድ መዝሙር ዘምሪላለሽ እሺ መዝሙር ማለት ለኔ ለእግዚአብሔር እናመሰግንበት ፍቅራችንን የምንገልጽበት ለሱ መውደዳችንን የምንገልጽበት እሱ እንዳለችው ፍቅራችንን ለሱ ያለንን አክብሮት ለመግለጽ የምንጠቀምበት ቅኔ ነው እግዚአብሔርን ለእግዚአብሔርን ቅኔ የምንቀኝበት መንገድ ነው አሜን ሞት መዝሙር የሃሊና ዳይት ይቅርታ የሚለው ኦኬ ተዘምር ይላልሽ እሺ ፍርዳል ተዛባምልክ ኩነው ተከኑ ሳይሁን ተከፍሎ ነው በከንቱ አይደለም ደስታይ ስለሆነኝ ነው ይቅርታይ ፍርዳል ተዛባምልክ ኩነው ተከኑ ሳይሁን ተከፍሎ ነው በከንቱ አይደለም ደስታይ ስለሆነኝ ነው ይቅርታይ ይቅር
ይቅርታይ አባ አጨብጭቡላት። ቴንክ ዩ አቢጉዬ፣ በጣም እናመሰግናለን። የዘመርሽልን መዝሙር በጣም ደስ የሚል መዝሙር ነው። በመቀጠል ማርካን ጋር ሄዳለሁ። ማርካን መዝሙር ላንቺ ምንድን ነው እና በዛ ላይ የምትወጂው መዝሙር እንድዘምር ይፈልጋለ? መዝሙር ለኔ ማለት ግጥም ሆኖ ግጥም ውስጥ እግዚአብሔርን ከፍ ማድረግና የእሱ ምሕረት የእሱን ቸርነት መግለጽ ማለት ነው። ለኔ መዝሙር ቅኔ ነው፣ ሚስጥራዊ ቃል እንደምንለው ማለት ነው። የምወደው መዝሙር የሀና ተክሌን አድናቂዋ ነኝ። የምወደው መዝሙር ደግሞ ያየናል የማይ ሲመስል የሚለው ዋው፣ ያየናል የሚለው መዝሙር የሀና ተክሌ አዲስ በቅርብ ቀን የወጣ ይራራልናል የሚለው መዝሙር ማለት ነው። እስኪ ዘምሪልና። ይራራልናል ያስብልናል በጊዜው ሰርቶ ደግሞ ያስቀናል። ይመጣለገ ዛሬም ያልፍና ደግሞ ስቃለን ቆመን በትላንትና ደግሞ ቆማለው በአዲስ ምስጋና በአዲስ ዝማሬ በአዲሱ ዜማ። ይራራልናል ያስብልናል በጊዜው ሰርቶ ደግሞ ያስቀናል። ይመጣለገ ዛሬም ያልፍና ደግሞ ስቃለን ቆመን በትላንትና ደግሞ ቆማለው በአዲስ ምስጋና በአዲስ ዝማሬ በአዲሱ ዜማ። ይራራልናል በጊዜው ሰርቶ ደግሞ ያስቀናል። ይመጣል ዛሬ ያልፍና ደግሞ ሲቀለ ቆመን በትላንትና ደግሞ ቆማለ በአዲስ ምስጋና በአዲስ ዝማሬ መልእክት ያለው መዝሙር የዘመርሽው። በጣም እናመሰግናለን ማርካንዬ፣ በጣም እግዚአብሔር ይባርክሽ። በእውነት በጣም እኔ በበኩሌ በጣም የምወደው መዝሙር ነው፣ በጣም የምወደው መዝሙር ነው የዘመርሽልን። ሀናንም ጌታ ኢየሱስ ይባርካት። በመቀጠል አቢጊ ጋር ሄዳለው። አቢጊ ስለ መዝሙር ትነግሪናለሽ፣ መዝሙር ላንቺ ምን ማለት ነው ታውሪናለሽ። ከዛ በመቀጠል ደግሞ የምትወጁን አንድ መዝሙርም ትዘምር ይላለሽ። መዝሙር ማለት ለእኔ ከጌታ ጋር የምገናኝበት ጊዜ እግዚአብሔርን ማመልክበት ማወድስበት ጊዜ ነው። እኔ የምወደው መዝሙር የእንዳለን ጌታ ምሕረት ይግነንልኝ የሚለውን ነው። ጌታ ምሕረት ይግነንልኝ በድል ጨርሼ ቆማለሁ በድል ጨርሼ ቆማለሁ። ጌታ ምሕረት ይግነንልኝ በድል ጨርሼ ቆማለሁ በድል ጨርሼ ቆማለሁ። ባይነሊናዬ ሩቅ ተጉዤ ራሴና ያለው ምርኩዜን ይዤ
የማይጸጽትን ሕይወትን ኖሬ የጠራኸኝን አምላክ አክብሬ ስለታየኛል እፎይ ተመስገን ስለረዳኸኝ በቃው ለዚች ቀን ስለታየኛል እፎይ ተመስገን ስለረዳኸኝ በቃው ለዚች ቀን በጣም የምወደው መዝሙር የቃል ኪዳን ጥላውን ወይም ሊሊ እዩልኝ የሚለው መዝሙር ማለት ነው። መስኪኒን አምላክ እዩልኝ እዩልኝ እስከለባበዙን እዩልኝ እዩልኝ መስኪኒን ቆንጆ እዩልኝ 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 ዋው አጨብጭሙልኝ ዋው ጌታ ኢየሱስ ይባርክ በጣም ደስ የሚል መዝሙር ይዘመርክልን የቃል ኪዳን መዝሙር ታቁታላችሁ አለ የመዝሙር እዩልኝ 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 ጌታ ይባርካችሁ በመቀጠል አቤኒዘር ነው የምጠይቀው አቤኒ መዝሙር ማለት ላንተ ምን ማለት ነው? በመከተልም እንዲሁ ምትወደውን አንድ መዝሙር ተመጥለናል ተልደናል። እሺ መዝሙር ማለት ጌታ የሚወደስበት ሆኖ ነገር ግን ጌታ እንደ ሌሎቹ አማልክት ወይም ጣዖቶች ይሁን ነገር አምጡልኝ ብር አምጡልኝ ያለው ነገር ግን አምልኮ ወደ ማደሪያ ያስገቡልኝ ያለውና ጣዖቶች ብር ወይ ደግሞ ወርቅ ማታለያ ነገር ይፈልጋሉ። ነገር ግን እግዚአብሔር አምጡልኝ ያለው አምልኮ ብቻ ነውና አምልኮ ደግሞ ለኛ በቃ ምንም ያስወጣን ነገር የለም። ነገር ግን እኛ አምልኮ ብዙ ጊዜ በቃ በሰው ፊት ለመብረዝ ለመተመር ምናምን እናፍራለን። ነገር ግን ይሄ ማለት በቃ ጣዖት አንድ ነገር ሲፈልግ ነው ወደ አንተ ደስ ነው ተመጣው። ነገር ግን ጌታ በችግርህም በሐዘንህም ጊዜ አብሮ ስለሚሆን ሁሉ ጊዜ መተመር አለብን። በጣም ወዶ መዝሙር የነጠፈው ሸለቆ የሚለው መዝሙር ነው። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶት እረካ ሳሪው ሲገኝበት ሬት ሬት ያለው ይወት ሲቀም ስትጣፈደ አንተ እጅግን ሲገባ ሁሉም ነገር ተለወጠ። የነጠፈው ሸለቆ
ስሜታይ ነው ያደረከኝ በጣም ደስ የሚል መዝሙር ነው አሁን የዘመረው መዝሙር የፓስተር ተክስተ ጌትነት የመጨረሻው አልበም ያለው መዝሙር ነው ጌታ ይባርክ እንቀጥል እስሩ እንዴት ነህ ደህና ነኝ ደህና ነህ ከባለፈው አገልግሎት በኋላ እንዴት ነው ድካም ለቀቀ አዎ ኦኬ ስለሱ በኋላ ተነግሮናላችሁ በመቀጠል መዝሙር ላንተ ማለት ምን ማለት ነው በመቀጠል ከዛ በመቀጠል ደግሞ አንድ መዝሙር ተጋብዘን አይደል ልክ እነሱ እንደዘመሩት በጣም የምትወደውና አንድ መዝሙር እሺ በመጀመሪያ መዝሙር ማለት ለኔ ክብሩን ጌታ ኢየሱስን ማደን አንቀበት አንድ ሰው እግዚአብሔርን ለማድረግ ለመገናኘት ወይም እግዚአብሔርን አንድ ነገር ሊለው ከፈለገ በጸሎት ሊሆን ይችላል እግዚአብሔርን ቃል በመስማት እግዚአብሔርን ሊያዳምጠው ይችላል እኔ ግን መዝሙር ስዘምር እግዚአብሔርን አዳምጣለሁ ለዛ ነው እኔ መዝሙር ማለት ለኔ እግዚአብሔር ማዳመጫ መንገድ ነው ማለት ነው ሞዶ መዝሙር ደግሞ የዶክተር ለዓለም ጥላውንና የተከስተን መዝሙር የመስፍን ጉቱ መዝሙር ነው እሱ እንደገነቱ እንደሚያረካም ስላጃል ፍቅሬን ዘርዝሬ አዘጋጀውል የከንፈሬን ፍሬ እንደገነቱ ምን አደርጋለሁ ልቤ አንተን ወዶ አልጌታዬ ተማርኪያለሁ በጣም ደስ የሚል ቆይታ ነው ያደረገን ያለ ነው እንግዲህ ተመልካቾቻችን እንደምታያቸው እነዚህ በጣም የተባረኩ ልጆች መዝሙር ለነሱ ምን ማለት እንደሆነ ከመንፈሳዊ ህይወት አንፃር መዝሙርን አውርተውልናል እንግዲህ ትምርት ይሆነናል ለብዙዎቻችን በመቀጠል ደግሞ የሚወዱትን መዝሙር አቅርበውልናል እንግዲህ ካሁን በኋላ በጣም ብዙ መዝሙሮች እንደሚዘምሩ ተስፋ አድርጋለሁ ከትንሽ ቆይታ በኋላ ተመልሰን እንገናኛለን ሰላም ተመልካቾቻችን እንግዲህ ተመልሰን መተናል ከአጭቆይታ በኋላ አሁን ደግሞ በመቀጠል አንድ ጥያቄ ጠይቃችኋለሁ በዚህም ግሩፕ ያሉትን የተወደዱ ልጆች በመጀመሪያ ከእናንተ መሃል እንግዲህ አንዳችሁን ጠይቃለሁ ሜርሲ ልክ እናንተን አይተው ብዙ መማር የሚፈልጉ ብዙ መማር የሚችሉ ብዙ ታዳጊ ህጻናቶች በየቤተክርስቲያናቶች አሉ ኢትዮጵያ ውስጥ ማለት ነው አዲስ አበባ ብቻ ሳይሆን አንድ ክፍል ሀገር ብቻ ሳይሆን ኢትዮጵያ ውስጥ ከኢትዮጵያን ባለፈ ማለት ነውና ለነሱ ልጆች ማስተላለፍ የምትፈልጊው መልእክት ምንድን ነው እነሱን ወክለሽ ነው የምታወሪው ማለት ነው ማስተላለፍ የምፈልገው መልእክት ማለት እነሱ ያላቸውን ጸጋ ባወቁ ጊዜ መሰልቸት እንደሌለባቸው ማለት የጸሎት ጸጋ ከሆነ ያላቸው ማለት መጸለይ ከሆነ የሚወዱት መጸለይ በተደጋጋሚ ማድረግ እንዳለባቸው መዘመር ከሆነ እንደኛ ደግሞ የሚፈልጉት እንዲሁም ደግሞ ጸጋቸው የመዘመር ከሆነ መዘመር ማለት መዝሙሮችን እየተለማመዱ መዝሙር ማጥናት እንዳለባቸው ጸጋቸው ማዳበር እንዳለባቸው ባዙሪያቸው ያሉ ሰዎችን በቤተ ክርስቲያን ሊሆን ይችላል በቤት ሊሆን ይችላል ጸጋቸውን ከልጆቹ ይልቅ ከህፃኖቹ ይልቅ እነሱ ለማየት ይችላሉ ማለት ጸጋቸውን እነሱ ላይ ይተው ያቁላቸዋል ስለዚህ እነሱ እንዲበረቱ ማድረግ ወደ ጥፋት ሳይሆን ወደ ልማት መንገድ እንዲወስዷቸው እናገራለሁ ማለትም ጸጋቸውን እንዲያውቁና በዛ እንትን ትልቅ ደረጃ መድረስ እንደሚችሉ ነግራቸው ልጆቹ ጥሩ ደረጃ ላይ እንዲደርሱ በጣም ደስ የሚል ምክር ነው ቤተሰቦች እዚህ ላይ ምን ማድረግ አለባቸው ማለት ነው
ልጆቻቸውን የሚፈልጉት ነገር ወይ ደግሞ ጸጋቸውን አይተው ለልጆቻቸው መዘመር ከሆነ እነዛ ልጆች ያላቸው ጸጋ ሲዘምር እኮ ደስ ትያለሽ። ስለዚህ ጌታ ደግሞ የሰጠሽ ጸጋ ነው፣ ጌታ እንድትጠቀሚበት ትፈልጋል። ምክንያቱም ጌታ ነው የሰጠን፣ ለሱ ደግሞ ልንሰጠው ስለሚገባ እናቶች፣ አባቶች፣ ቤተሰብ፣ ፋሚሊዎቻቸው ልጆቹ ማበረታታትና ወደ መንፈሳዊ ዓለም እንዲገቡ ማድረግ አለባቸው። በጣም የሚገርም ጥሩ ምክር ነው የመከርሽልን። ለታዳጊ ወጣቶች የእናንተ ኩዮች ማለት ነው። በጣም ብዙ ልጆች በየቤተ ክርስቲያኑ አሉ መልካም ጸጋ ያላቸው፣ ነገር ግን አፕሪሺየት አይደረጉም። ያላቸው ጸጋ እንዲወጣ ብዙ ሰዎች አይገፋፏቸውም ከአንዳንድ ሰዎች በስተቀር። አሁን ግን አንቺ ያው መልካም፣ በጣም ደስ የሚል ነገር ነው የተናገርሽው። ይህንንም ደግሞ የሚያዩ ልጆች፣ ይህንንም ደግሞ የሚመለከቱ በየቤቱ ያሉ ወላጆችም ሆኑ ታዳጊ ልጆች ውስጣቸው ያለውን ነገር በልጅነታቸው ከልጅነታቸው ጀምረው አውቀው እያዳበሩ በእግዚአብሔር ቃልም ሆነ በጸሎት ቤተሰብ እየተከታተላቸው ቤተክርስቲያን እየተከታተለቻቸው ወደሚፈልጉት ወደ ጥሪያቸው እንዲደርሱ ቤተሰብና ቤተክርስቲያን ትልቅ ኃላፊነት አለባት ማለት ነው። ለዚህ በጣም እናመሰግናለን እና አቢቡን እና ማርካን ወክለሽ ስለወራሽልን። በመቀጠል የወንዶች የምትሉት ነገር ምን አለ? እናንተ ልክ በእናንተ እድሜ ያሉ ልጆች አሉ፣ በየቤተክርስቲያኑ ያሉ ብዙ ልጆች አሉ። አሁን እንደምታዩት የተወሰኑ ሰዎች ብቻ ሳይሆኑ በጣም ብዙ ሰው ላይ ኢንፍሉዌንስ ማድረግ መልካም በመልካም እንትን ተጽዕኖ ማድረግ ችላችኋል። እናንተን እያዩ ብዙ ልጆች ውስጣቸው ያለውን ጸጋ ማውጣት ይፈልጋሉ። እነሱን ምን ኢንካሬጅ ማድረግ ትፈልጋላችሁ? የምታወሩት ነገር ካለ በመጀመሪያ አንድ ሰው ማለት ነው ልጆችም ቢሆኑ ምን ማድረግ አለባቸው? መጀመሪያ ጸጋቸውን እንዳወቁ ጸጋቸውን ካወቁ በኋላ አሁን ለምሳሌ ጸጋቸው የማስመለክ ወይም የመዘመር ከሆነ አምልኮን ለእግዚአብሔር ከእግዚአብሔር ተቀብለን ለእግዚአብሔር እንደምንሰጥ ነው ማወቅ ያለባቸው። በጸሎትም ከሆነ ከእግዚአብሔር ጋር ነው እንጂ የሚነጋገሩት ዝም ብሎ ጸልዮ ብቻ መሄድ እንደሌለባቸው ነው። እና ደግሞ የእግዚአብሔርን መነጋገር በሚፈልጉበት አቅጣጫም ቢሆን መንገድ በተለያዩ ነገሮች በመጠቀም ከእግዚአብሔር ጋር መገናኘት እንዲችሉ። በጣም ደስ ይላል። እሱ በጣም ደስ የሚል ምክር ነው የመከርከው። ለቤተ ክርስቲያን ስ የምትመክረው ምክር አለ? ቤተ ክርስቲያን ውስጥ ምን ቢደረግ ልጆችን ለማበረታታት? መጀመሪያ ልጆችን ሁሉ ጊዜ አብሮ አቅርቦ ምን እንደሚፈልጉ መጠየቅ፣ ከዛ በኋላ የሚፈልጉትን ደግሞ በማድረግ ማበረታታት። አሁን ብዙ ልጆች በየቤታቸው መዘመር የሚፈልጉ መጸለይ የሚፈልጉ አሉ፣ ግን እነሱ እንዲወጡ የወላጆች የቤተሰቦችና የቸርች ወይም የቤተ ክርስቲያን አስተዋጽኦ ያስፈልጋል ማለት ነው። ጌታ ኢየሱስ ይባርክ። ስሩዬ፣ በእውነት በጣም ደስ የሚል ትልቅ ጥልቅ ምክር የመከርከን። ከዚሁ ጋር አያይዤ የዛሬ ሳምንት ያለፈው እሁድ ቀን የልጆች ፕሮግራም ነበረ በቀጠና 2 ሙሉ ወንጌል ቤተክርስቲያን። በጣም ትልቅ አገልግሎት ፕሮግራም ነበረ የዛን ቀን የነበረው። እንግዲህ ታስታውሳለህ፣ በጣም የነበረውን ሰው የነበረውን ሪያክሽን ታያለህ፣ አይተሃል። የዛን ቀን ምን ተሰማ? አሁን የመጀመሪያ አገልግሎት ነው ላይክ አንተና አቢጉን ይዣችሁን የሄድኩት እዚህ ውስጥ ካላችሁ ልጆች መካከል እና ሄዳችሁ እዛ ስትዘምሩ የተሰማ ስሜት ምንድን ነው? እናንተን ደግሞ እያዩ በጣም ደስ ያላቸው በጣም ብዙ ልጆችም ደግሞ እንዳሉ ምስክርነትም አይተናል። እና የዛ ጊዜ የነበረው አገልግሎት እንዴት ነበረ? ምን ተሰማ? በመጀመሪያ እኔ ከምንም ነገር ደስ ያለኝ ማለት ነው እኛን አይተው ብዙ ልጆች መውጣታቸውና ሁሌ የእግዚአብሔር መድረክን ሁሌ በቃ ከእግዚአብሔር ጋር ማውራት እንዳለባቸው። አሁን ለምሳሌ ብዙ ልጆች ቤት ውስጥ ነበሩ፣ ብዙ የሚፈሩ ልጆች ነበሩ፣ ግን በእግዚአብሔር በሰጣቸው ኃይል መዘመር እንዲችሉ ማድረግ አለብን ማለት ነው። ለእሱን ነበር እኔ የዛን ጊዜ ደስ ያለኝ። ሁለተኛው ደግሞ በቃ ለጌታ ማምለክ ጌታን ወክዬ በዛ ቦታ በመሄዴ በጣም ደስ ብሎኛል። ለምን ጌታን ወክዬ ነው እንጂ ጌታን ወክዬ ነው የሄድኩት እዛ ቦታ ላይ ማለት ነው። በጣም ብዙ ሰው የነበረበት ፕሮግራም ነው። በጣም ሙሉ ትልቅ ቸርች ውስጥ እና ስትቆሙ ምንም በቃ ፍርሃትም አልተሰማህም አይደለ? በጣም በቃ እንደውም በቃ መንፈስ ውስጥ ነበር። የሆነ ሰዓት ላይ በግድ ነው ራብትን ሰዓት ስላለቀ ነው ያቆምኩ እንጂ በጣም በቃ የተቀጣጠለ ፕሬዘንስ ውስጥ ነበራችሁ። በጣም ደስ የሚል ፕሮግራም ነው። ወድጃለሁ። ጌታ ይባርክ። አቢቡ፣ የዛን ቀን የነበረውን ፕሮግራም እንዴት አየሽው? አጥንተናል፣ ተዘጋጅተናል ለዛ ቀን ብለን ያው
ግን መድረክ ላይ ስትቆሚ ያየሽው ነገር የመጀመሪያሽ ባይሆን መድረክ ቤተክርስቲያን ውስጥ እንደምታገለግል ያቃለው ነገር ግን በትልቅ ጉባኤ ላይ ግዛን ቀን ሁድ ቀን ቆመን ስናገለግል ምን አይነት ስሜት ተሰማሽ? የነበረው ነገር ምንድን ነበር? ደስ ይል ነበር በጣም እግዚአብሔር እርቶናል ጸልየን አጥንተን ነበር የገባ ነው እግዚአብሔር እርቶናል ለጸልይ ነው ጸሎታችንን እግዚአብሔር ሰምቷል ያጠናነውም ነገር አርገናል አሪፍ አርገን ሰርተናል እግዚአብሔር እርቶናል እኛ በእኛን አይቶ ብዙ ልጆች ይነሳሉ የፈሩ ልጆች እንዳለው ቁጭ ብለው ያሉ ልጆች እንዴ እኔ ለምን ኮንፊደንስ አይኖረኝም ብለው የሚነሱ ልጆች አሉ በእኛ ምክንያትና ደስ ይላል አንድ እንትን ሰምቻለሁኝ ባለፈው የመጀመሪያ መዝሙርሽን መተሽ እዚህኛ ጋር የአዜብን መዝሙር ከመዘመርሽ በፊት ከዛ በፊት እኔ በጣም ተደጋጋሚ ብዙ ቀን በስልክ እየደወልኩኝ አስጠናሽ ነበር ከዛ በኋላ ግን ቪዲዮ ሪከርድ ከመደረጉ በፊት አንድ ቀን ጾም ጸሎት እንደገባሽ ከዛም በኋላ ምንድነው ኩኩዬ ምናምን ስትልሽ ማማ አይ እግዚአብሔር እንዲረዳን መጸለይ ያለብን ተስፋንም እግዚአብሔር እንዲረዳው በጣም መጸለይ ያለብን ብለሽ ጾም ጸሎት እንደገባሽ ውስጥ አዋቂ ነግሮናልና ከዛ በኋላ ግን አንቺ ዘመርሽ ያ መዝሙር በጣም እጅግ በጣም ብዙ ሰዎች እንደተባረኩበት በጣም ብዙ ቻናሎች ላይ ታይቶ በጣም ብዙ ሰዎች ኢቨን ጌታን የማያውቁ ሰዎች ሳይቀሩ በዛ መዝሙር እንደተባረኩ አይተናል ለዛ ሚስጥሩ ምንድነው ብዬ ሳስብ የጸሎት ሰው ደውንሽም ሰምቻለሁ ስለዛ ትንሽ ነገር አጫውቺኝና ጓደኞችሽንም መከራቸው እኔ የዛን ጊዜ የመጀመሪያ ነበር የመፍራት ነገር አለ ምናምንና ከዛ ቆይ ነገን አልነገርኳትም ለማሚ ከዛ እግዚአብሔር ፍጹም ጾም ጸሎት ይዤ እግዚአብሔር እንዲረዳኝ ጸልያለሁ አልኩኝ ለምን መዝሙሬንም የመረጥኩ ጸልዬ ነው ጸልዬ እግዚአብሔር እንዲረዳን ለምን እግዚአብሔርን የምናመልክበት መዝሙር እግዚአብሔርን የምናወድስበት መዝሙር ስለሆነ በእግዚአብሔር ፊት ጸልየን መውጣት ነው ያለብን ለምን አንድ ሰውና ሁለት ሰው አይደለም ያን ያለም ህዝብ ስለሆነ የሚያየን እግዚአብሔር እንዲረዳን እንዲያግዘን ጸልየን ነው መውጣት ያለብን ቀጠናው ለጸልየን እንደወጣ ነው ሁሉ በዛው ሁሉ ህዝብ ፊት በዚህም አንተ ጋር ምስናገለግል እንደውም ከዛ በላይ ህዝብ ነው ማየን ዓለም ሁሉ ነው ማየንና ጸልየን በእግዚአብሔር ፊት ማውጣት አለብን በዬ ስላሰብኩኝ በእግዚአብሔር ፊት አንድ ቀን ጾም ጸሎት ይዤ ጸልያለሁ። ኮለስ አጨብጭሙላ። ሁላችንም ጋር እንግዲህ መለመድ ያለበት የህይወት ነው ሁላችንም ጋር ይሄን ማየይዘሽ አቢጉ አንዳንድ ሰዎች ብዙ ሰው ሲያያቸው በቴሌቪዥን መስኮት ፌስቡክ ላይ ሶሻል ሚዲያ ላይ ዩቲዩብ ላይ ሊሆን ይችላል ቲክቶክ ላይ ብዙ ሰው ሲያያቸው famous የሚሉት ነገር አለ በቃ famous ታዋቂ ነኝ የሚል አይነት ስሜት ውስጥ ሊገቡ ይችላሉ። ይሄ ደግሞ እንደ ክርስቲያን ልጆች ለኛ የሚጠቅመን ነገር አይደለም አይደለ? ራሳችንን famous ታዋቂ ነኝ ኩብና ካልን ዴስቲኒያችንን ያበላሽን መጣ። በዚህ አቅጣጫ ለሰውም ሊሆን ይችላል ለዚህም አብሮሽ ላሉትም ልጆች ማስተላለፍ መትፈልግ ይችላል። አው ብዙ ሰዎች በተለይ ባለማዊ ነገር ፌመስ ሆኖ እንዳወራ ነው ብዙ ጊዜ ማውራታናል ከቤተሰብ ጋርም ካንተ ጋርም ብዙ ጊዜ አውራታናልና ሰላም ማለት ሚሉትን ሰው ሰላም አለ ማለት ይጀምራሉ ሰው መናቅ ይጀምራሉ ግን እንደዛ አይደለም ማረግ ያለብን በእግዚአብሔር ፊት መሆን ሲጠይቁ እንዴ ሷልጅ ነው ሲሉ እግዚአብሔር ረዳን እግዚአብሔር አገዘን እግዚአብሔር ክብሩን ይሰድ በማለት መመለስ እንጂ ኦ በጣም አሰግረው ምን ታረጋለ ድሮ ምናም ማለት የለብን። ዋው አሁን ያለው ነገር ምንድነው እኔ እኮ ፌመስ ነኝ በቃ እኔ ምናም ፌመስ እኮ ነኝ አሁን በቃ ምናም አይነት ነገር አለ ያ ነገር ግን በእናተ ጄኔሬሽን መኖር የለበትም ሰው ስላየን ሳይሆን ሁላችንም በክርስቶስ ፌመስ ነን ሲጀመር አይደለ በክርስቶስ ፌመስ ነን ሲጀመር ደግሞ ፌመስ ማድረግ ያለብን ማን ነው እግዚአብሔርን ብቻ ነው እግዚአብሔር ኦልሬዲ ፌመስ ነው ግን በእኛ ህይወት እግዚአብሔር ይሄንን ሰራ የሚለው መታየት አለበት እንጂ ድምጹ አጥሩ ነው አቢጉ ያፌት ድምጹ ጥሩ ነው ሜርሲ ድምጹ አጥሩ ነው ተብሎ ስለተወራ እኛ ላይ መምጣት ያለበት እንደዚህ አይነት ነገር በፍጹም አያስፈልግም ማለት ነው ይሄንን ለልጆች ለካውን በኋላም ሊመጡ ለሚችሉ ልጆች ተመርተ እንዲሆን ዘንድ እኛ ለጄኔሬሽን ነው የምንሰራው ህፃናቶችን ፌመስ ማድረግ እና ታዋቂ ማድረግ አይደለም አላማችን ምንድነው
አገልግሎት ነው የልጆች ሚኒስትሪ ነው። እንግዲህ ይሄን በተመለከተ ሌላ ቀን ብዙ ቪዲዮዎች ልንሰራ እንችላለን። ነገር ግን በእኛ አገልግሎት ከብሮ ልቆ እንዲታይ የምንፈልገው ጌታ ኢየሱስ ብቻ ነው። እንግዲህ ተመልካቾቻችን ስታገኙአቸው መንገሊስ ታገኙአቸው ፌመስ ዋልጅ ፌመስ ልጅ ማለት ሳይሆን ልክ በቃ በጌታ እንደምታቋቸው ልጆች ብቻ ሆናችሁ ሰላምታም እንድሰጧቸው ማለት ነው። ተመሳሳይ ሐሳቡን እናንተም ጋር ያለው ብዬ አስባለሁ። ጌታ ኢየሱስ ይባርካችሁ። አንድ መዝሙር እንዘምራለን። ምን የሚለው መዝሙር እንዘምር? ተመልካቾቻችን አንድ መዝሙር አብረን እንዘምራለን። ሜቢ የድምጽ ጥራቱ ትንሽ እንትል ያስቸግር ይችላል። ቢሆንም በኪቦርድ ስለምንዘምር አብራችሁን እንድታመልኩ
እንግዲህ ከአምልኳችን ተመልሰን መተናል ተመልካቾቻችን እንደተከታተላችሁት ነበር ፕሮግራማችን እግዚአብሔር ይባርካችሁ አብራችሁን ስለነበራችሁ በመቀጠል ለዚህ ፕሮግራም በሳካት በብዙ ሲተጉ የነበሩ ወንድሞቻችንን እህቶቻችንን እናመሰግናለን በመጀመሪያ እንግዲህ ትምህርት ቤታቸውን አስፈቅደው ዛሬ እኛ ጋር እዚህ ድረስ በመምጣት አብረውኝ ያሉት እጅጋር ያመሰግናለሁ እናንተን ጌታ ኢየሱስ በጣም እጅጋር ይባርካችሁ በእውነት ቃልልኝም በጣም ነው ወዳችሁ እናንተ ማለት ለብዙ ሰዎች ምሳሌ ሆናችሁ ልጆች ናችሁ ለበጣም ለብዙ ሰዎች ለብዙ ልጆች ምሳሌ ሆናችሁ ልጆች ናችሁና ጌታ ኢየሱስ ይባርካችሁ በመቀጠል ይህ ፕሮግራም እንደዚህ እንዲሆን በብዙ ያገዙ ወገኖች አሉ በመጀመሪያ የካስት ፊልምስ ባለቤትን ዳዊትን እጅጋር ጌላ መሰግን ፈልጋለሁ ካስት ፊልምስ ማለት ከስንጀምር ጀምሮ ስቲል ስካውን ድረስ በብዙ ነገር ያገዘን በብዙ ይሄንን መታየት ስቱዲዮ በመስጠት ሪከርዲንግ እንትኖች እቃዎችን በመስጠት በጣም ላይክ በብዙ ነገር ያገዘን ወንድማችን ነው ዳዊት አሰፋ ይባላል ጌታ ኢየሱስ ይባርከው ዴቭን ጌታ ይባርክ በሉት ዴቭ እንወድሃለን በብዙ ነገር ከጎናችን የነበረ ልጅ ነው ስቲል ስካውን ድረስ አብሮን አለ በጣም እጅጋር ያመሰግናለሁ በመቀጠል እዚህ ጋር መታየትን ፕሮግራም በማዘጋጀት እነናርዲ እነ ፓስተር ታጠቅ አሉ የልጆች ቤተሰቦች አሉ እነ ገሊላ አሉ በጣም እጅጋር ያመሰግናለሁ ቤተሰቦች ልጆቻችሁን ፈቅዳችሁልኝ የዛሬውን ፕሮግራም እንደዚህ እንድሳተፉ ይዛችኋቸው ስለመጣችሁ እጅጋር በጣም አመሰግናለሁ ይሄንን ፕሮግራም ቁጭላችሁ በየቤታችሁ ብትከታተሉ ሀገር ውስጥም ከሀገር ውጭም ያላችሁ ወገኖቻችን ጌታ ኢየሱስ ይባርካችሁ መልካም የገና በዓል ማለት እንፈልጋለን ጌታ ይባርካችሁ ፊለፊታችን ደሙ ደስ የሚል ዳቡና ኬክ አለ ይሄንን ዳቡና ኬክ አብረን ነው የምንቆርሰው መልካም በዓል ተስፋ ቲቪ ይላል ተነስተን እንቆርሳለን ማለት ነው መልካም የገና በዓል ተመልካቾቻችን እንግዲህ የነበረን ፕሮግራም ይሄን ይመስል ነበር በጣም ደስ የሚል ቆይታ ከልጆቻችን ጋር አድርገናል በየቤታችሁ ሆናችሁ ይሄን ፕሮግራም እንድትከታተሉ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ቤተሰቦቻችን እጅጋር ገና መሰግናለን መልካም የልደት በዓል ይሁንላችሁ በእያላችሁበት ጌታ ኢየሱስ ይባርካችሁ ቻው Mama.